ሰላማችሁ እንደወንዝ ይሁንልኝ። በጣም እንወዳችሁ ማከብራችሁ ማፈቅራችሁ ውዴ በክርስቶስ ወጣት ቤተሰቦች እንዴት ናችሁ? እንደወንዝ ነው ሰላም ዛሬም ባሪፍ ቪዲዮ ተመልሼ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ ቻናሉን ሰብስክራይብ በማድረግ ቪዲዮውን ደግሞ ላይክ ሼር ያረጋችሁ ቤተሰብ እንድትሆኑ ጋብዛችኋለሁ። ዛሬ እንደመነጋገሪያ ሐሳብ ይዤ የመጣዋቸው ዳዊትና እሱ ባለው ነው። ምን አገናኛቸው ልትሉኝ ትችላላችሁ። አብረን እስከመጨረሻው እና ያለን እስከመጨረሻው አብራችሁ ይቆዩ። ይሄስ ፎቶ ይሄ ፎቶ ደግሞ ተፈሪ መኮንን ሙዚቃ ተማሪዎች ሆነ በዚህ በኩል መታየው ስኩዌር ሸሚዝ ያደረገው ቀይ ስትራይፕ ያለው ታምሮ አማረ ቶሚ ነው። ሙዚቃ ቀናባሪ ነው። አቀናባሪ ከትምህርት ቤት ጀምሮ ነው ትውውቃችን። በዛ በጎን ያለው ዳዊት ይባላል። በጣም ጎበዝ ቤዝ ጊታር ተጫዋች ነው። ፋሲልም በጣም ጎበዝ ኪቦርዲስት ነው። ቅላጼ ባንድ ላይ አሁን እየተጫወተ ነው። አጠቃላይ እንግዲህ ያኔ ሙዚቃ እየተማራችሁ በነበረበት ጊዜ ማለት ነው? አዎ። ያ ደግሞ አየው እዛ ጋር ደግሞ እንድምታያል እሱ ከእናንተ ጋር ነው? ከኛ ጋር ነው። ምንድን ነው አኩርፎ ለብቻው? ቢኒያም ይባላል። እሱም ቤዝ ጊታር ተጫዋች ነው። ዋው የሚገርም ስብስብ ነው። እዚህ ኢንተርቪው ላይ እንደሰማችሁት እንግዲህ በአንድ ወቅት ላይ እሱ ባለው ከሴፉ ጋር ባደረገው ኢንተርቪው ላይ የተናገረ ነገር ነው። ምንድን ነው የተናገረ? ከሙዚቀኛ ዳዊት ጋር ከዳዊት ወርቁ ጋር አብሮ እንደተማሩ ተናግሯል። አንድ ሙዚቃ ቤት አብሮ እንደተማሩ ተናግሯል። ነገር ግን ሁለቱም የተለያዩ ዓለም ላይ ናቸው። አብሮ ነው የተማሩት፣ ነገር ግን የተለያዩ ዓለም ላይ ናቸው። አንደኛው ለጨለማው ዓለም ያገለግላል፣ አንደኛው ለብርሃን ዓለም ያገለግላል። እንግዲህ ሙዚቀኛ ዳዊትን ታውቁታላችሁ ብዬ አስባለሁ። ዳዊት ወርቁ በጣም የምንወደው በጣም የተባረክንበት ድንቅ ሙዚቀኛ ነው። ከመድረክ ላይ እሱን ካጣን ሁሉ እስከማይመቸን ድረስ ማለት ነው። እና ይህ በጣም የተባረከ ድንቅ ሙዚቀኛ አንድ ወቅት ላይ ከእሱ ባለው ጋር አብሮ እንደተማሩ እሱ ባለው ራሱ ነው የተናገረው ማለት ነው። ነገር ግን እንዳልኳችሁ የተለያዩ ዓለም ላይ ናቸው። ምንድን ነው የሚሰጠን ነገር አለ፣ የምናገኘው ነገር አለ። ባለን ነገር ግን የእግዚአብሔር መንግስት መስራትም እንችላለን፣ የጨለማውንም ዓለም ማገልገል እንችላለን። ዘፈን ማለት ምን ማለት ነው? ዘፈን ማለት ከፀሐይ በታች ስላለው ነገር፣ ከፀሐይ በታች ላለው ነገር በዜማ ማወደስ ወይ ደግሞ በዜማ ማወገስ ነው። ዘፈን ማለት ሌላ ፍቺ የለውም። ዘፈን ማለት ትርጉሙ ይሄ ነው። ከፀሐይ በታች ላለው ነገር በዜማ መቀኘት ማለት ነው። ስለዚህ ከፀሐይ በታች ያለውን ነገር ማወደስም ሆነ ማውገስ ዘፈን ይባላል። ዘፈን ደግሞ መንግሥተ ሰማያት እንደማያስገባ መጽሐፍ ቅዱስ በግልጽ ይናገራል ማለት ነው። ስለዚህ አንደኛው ለጨለማው ዓለም እየሰራ ነው ማለት ነው፣ ወይ ደግሞ ለዚህ ዓለም ነገር እያገለገለ ነው። አንደኛው ደግሞ ለመንግሥተ ሰማያት ወይ ደግሞ ለእግዚአብሔር ሥራ እያዋለው ነው ማለት ነው። ስለዚህ ምርጫው እጃችን ላይ ነው ማለት ነው። እጃችን ላይ ባለው ነገር ወይ ዓለምን እናገለግልበታለን ወይ ደግሞ የላኛውን መንግስት የእግዚአብሔር መንግስት እንሰራበታለን ማለት ነው። ለዚህ ዓለም ነገር መኖርም እንችላለን፣ ለእግዚአብሔር ዓለምን መኖር እንችላለን። እጃችሁ ላይ ምን አለ? ባላችሁት ነገር ምን እያደረጋችሁ ነው? ለየትኛው ዓለም እየሰራችሁ ነው? ለእግዚአብሔር ዓለም፣ ወደፊት ለሚጠቅማችሁ ዓለም እየሰራችሁበት ነው ወይስ ደግሞ ለሚቀረው ከንቱ ለሆነ ለዚህ ዓለም እያዋላችሁ ነው? እውቀታችሁን ለየትኛው ዓለም ኢንቨስት እያደረጋችሁ ነው? ጥበባችሁን፣ ገንዘባችሁን ለየትኛው ዓለም እያፈሰሳችሁ ነው? ለእግዚአብሔር ዓለም ነው ወይ ደግሞ ለዚህኛው ዓለም ለጨለማው ዓለም እያዋላችሁ? ይህ በጣም ድንቅ የሚያስተምረን ፕሮግራም ነው። ይህን ቪዲዮ ላይክ ማድረጋችሁን አትርሱ። ለዚህም ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ። ቀጥታ ወደ ሙዚቀኛ ዳዊት ወርቁ እንሄዳለን። ከዴቭ ጋር ደግሞ አንዳንድ ነገሮችን ነግራችኋለሁ ስለሱ። እስከ መጨረሻው አብራችሁን ይቆዩ። ዳዊት ወርቁ እንግዲህ በጣም አስገራሚ ልጅ ነው። አንደኛ ቤዝ ጊታሪስት ነው፣ የቤዝ ጊታር ተጫዋች ነው። በጣም የምንወደው ከመድረክ ላይ የማይጠፋ ድንቅ ልጅ ነው ማለት ነው። በዚህ ብቻ መላ በቃም። እንደገና ደግሞ ፒያኖም ይጫወታል። የራሱ ስቱዲዮ አለው፣ ሬማ የሚባል ስቱዲዮ አለው። በዚህ ብቻም አላበቃም። እንደገና ደግሞ
ዘማሪም ነው በጣም የሚገርም ደስ የሚል ዘማሪም ነው ድንቅ ነው በጣም ሞገሳም የሆነ ልጅ ነው ዴቪን እንግዲህ እንደምታቁት መድረክ ላይ ፈገግታ የማይለየው ልጅ ነው አንተን ጠይቀሃል አቅም እንደሆነ በፈገግታው በጣም እናቀዋለን ማለት ነው ቀጣይ ደግሞ እስቲ ስቱዲዮ ላይ ከሰራላቸው ከዘማሪዎች ጋር ሆኖ ከሰሩት አንድ ቪዲዮ እና ያለን እስቲ እንድግዚአብሔር ያለ እንደምላኪ ያለ ደነቃለ ሆይ የትም ስለሌለ እንደ እግዚአብሔር ያለ እንደኔ አምላክ ያለ ደነቃለ ሆይ የትም ስለሌለ ዋው በጣም ደስ ይላል በዚህ ብቻ መላ በቃም እሱም በጣም ሲዘምር ደስ የሚል ነገር አለው እስቲ እሱንም ላስቃኛችሁ ሊቀ ካህኔ ኢየሱስ ሊቀ ካህኔ ኢየሱስ ጠበቃዬ ኢየሱስ አለልኝ በሰማይ ለነፍሴ ሊቀ ካህኔ ኢየሱስ ሊቀ ካህኔ ኢየሱስ ጠበቃዬ ኢየሱስ አለልኝ በሰማይ ለነፍሴ ጉዳሉ የሚያቆይ በሙሉ ለመቆሜ ሁሉም ተገረሙ እኔ ግን እንደዚህ ላለው መቆሜ ካንተ ተነሳነ ዋው ዋው ድንቅ ነው በእውነት ስለዚህ ልጅ በጣም ጌታን እናመሰግነዋለን ምክንያቱም ሁሉ በሁሉ የሆነ ልጅ ነው እንዳያችሁት ቤዝ ጊታሪስት ነው እንደገና ስቱዲዮ አለው ፒያኖ ይጫወታል እንደገና ደግሞ እንዳያችሁት በጣም ደስ የሚል ዘማሪ ነው እና ሁሉ በሁሉ የሆነ ልጅ ነው በጣም ጌታን ስለሱ እናመሰግነዋለን እንግዲህ ወደ ዋናው መልእክቴ ልመለስና ወደ ዋናው ሐሳቤ መጽሐፍ ቅዱስ በትንቢተ ሕዝቅኤል ምዕራፍ 28 ከቁጥር 13 እስከ 16 ያለውን አንብቤ ወደ ዋናው መልእክቴ እገባለሁ
ጥበብን የተሞላ ውበትም የተፈጸመ መደምደሚያ አንተ ነህ። በእግዚአብሔር ገነት በኤደን ነበር የከበረ እንቁስ ሁሉ ሰርዲዮን ቶፓዚዮን አልማዝ ብሪሌ መርግድ ኢያስጲድ ሳንፔር ባሉር የሚያብረቀርቅም እንቁ ወርቅ ልብስ ነበር። እዚህ ጋር ዋናው መልእክቴ እዚህ ጋር ነው። የከበሮና የእንብልታ ስራ ባንተ ዘንድ ነበር በተፈጠርክበትም ቀን ተዘጋጅቶ ነበር። አንተ ልትጋርድ የተቀባ ክሩም ነበርክ በተቀደሰ በእግዚአብሔር ተራራ ላይ አኖርኩ በእሳት ድንጋዮች መካከል ተመላለስክ። ከተፈጠርክበት ቀን ጀምሮ በደል እስኪገኝብህ ድረስ በማንገድ ፍጹም ነበር። በንግድ ብዛት ግፍ በውስጥ ተሞላ ኃጢአትንም ሰራ ስለዚህ እንደርኩስ ነገር ከእግዚአብሔር ተራራ ጣልኩ ይላል። ይሄ እዚህ ጋር የተጻፈው ክሩብ ስለተባለው ስለወደቀው ሰይጣን ነው። ስለወደቀው ሰይጣን የተጻፈ እዚህ ቦታ ላይ ሚገርም ነገር የከበሮና የእንብልታ ስራ ባንተ ዘንድ ነበረች። መጽሐፍ ቅዱስ የሚለው የወደቀው ሰይጣን ስራው ወይ ደግሞ የተፈጠረበት ዓላማ ለሙዚቀኝነት እንደሆነ ይናገራል። የከበሮና የእንብልታ ድምጽ ባንተ ዘንድ ስራክ ነበረች ነው የሚለው። ስለዚህ ሰይጣን በተለያየ መንገድ ሚዘምሩትን ሰዎች ወይ ደግሞ በሙዚቃ ዓለም ያሉትን ሰዎች በጣም ይፈልጋል። ለምን ካላችሁ ሙዚቃ የሰይጣን ሴንሲቲቭ ፓርቱ ለምን የተፈጠረበት ዓላማ ነበር አያስችሎም ደካማ ጎኑ ነው። ስለዚህ ነው ሰይጣን በጣም ሙዚቀኞችን የሚያጠቃ በጣም ዘማሪዎች። ዓለም ላይ ያሉት ዘፋኞች አብዛኞቻቸው ከቤተ ክርስቲያን የወጡ ናቸው። ለምሳሌ ላንሳላችሁ ቢዮንሴ፣ ከኢትዮጵያ ላንሳላችሁ ጃኖ ባንዶች ከቤተ ክርስቲያን የወጡ ናቸው። ለምን ከቤተ ክርስቲያን ወጥቶ ለዓለም ይዘፍናሉ ካል ለዓለም ስራቸውን ያቀርባሉ ካል ምክንያቱ አንድ ነገር ነው። ሰይጣን ሙዚቀኞችን በጣም ይፈልጋል። ምክንያቱም እሱ የተሰራበት ማንነት ነበረው ወይ ደግሞ ሰይጣን ከመወደቁ በፊት ክሩብ የነበረው መጽሐፍ ቅዱስ አሁን እንዳነበብኩላችሁ የከበሮና የእንብልታ ስራ ባንተ ዘንድ ነበረች ይላል። ይሄ ክሩብ የተፈጠረለት ዓላማ ወይ ደግሞ ስራው የሙዚቃ ስራ ነበር። በሙዚቃ እግዚአብሔር ከፍ እንዲያረጎ ነበር። ነገር ግን ተጣለ ማለት ነው። ወደ ምድር ጣልኩ ኃጢአትን ሰራ ወደ ምድር ጣልኩ። ስለዚህ አሁንም ያ ባህሪው አለ ያ ማንነቱ አለ። ስለዚህ ምን መልእክት ለማስተላለፍ ነው? ሙዚቀኞች በጣም መጠንቀቅ አለባቸው። ምክንያቱም ደግሞ ሰይጣን በጣም ሙዚቀኞችን በዚህ ነገር ውስጥ ያሉትን በዚህ በሙዚቃ ህይወት ውስጥ ያሉትን ሰዎች በጣም ይፈልጋቸዋል። ዘማሪዎችን በጣም አታክ ያደርጋል። ሙዚቀኞችን ከቸርች ለማውጣት በጣም ይጥራል። እንዳልኳችሁ ዓለም ላይ ያሉት አብዛኞቹ ዘፋኞች አብዛኞቹ ሙዚቀኞች ከየት ነው የወጡት ካል ከቤተ ክርስቲያን የወጡ ናቸው። ከቸርች ወጥቶ ነው ለሰይጣን ለጨለማው ዓለም የሚያገለግሉት። ለምን ያጠቃቸዋል ሰይጣን? በቀላሉ በሰው ልብ ውስጥ ለመግባት እድል ያገኛል። ሙዚቃ በቀላሉ በሰው ልብ ውስጥ ይገባል። እንዳልኳችሁ ደግሞ የሱም ስራ ስለነበረ ነው። የሱም ስራ ስለነበረ በቀላሉ ይፈልጋቸዋል። በቀላሉ ያጠቃቸዋል። በጣም ትኩረት ያደርግባቸዋል። በጣም ትኩረት አድርጎ እነሱ ላይ ትኩረት አድርጎ ይፈልጋቸዋል። ስለዚህ በጣም ተጠንቀቁ ልላችሁ ፈልጋለሁ። ሙዚቀኞች ተጠንቀቁ። ለእግዚአብሔር ዓለም አገልግሉበት። ያላችሁን ፕሮፌሽን ለእግዚአብሔር ዓለም አውሉ። መጀመሪያ ላይ እንዳነሳውላችሁ ሱባሎና ዴቭ ላይ እንዳነሳውላችሁ ሁለቱም አንድ ሙዚቃ ቤት ነው የተማሩት። ነገር ግን ሁለቱም የተለያየ ዓለምን ያገለገሉ ነው። ሁለቱም በተለያየ ዓለም እየኖሩ ነው። ለተለያየ ዓለም ራሳቸውን እየሰጡ ነው። አያችሁ ወይ ለእግዚአብሔር ትሆናላችሁ ወይ ለሰይጣን ትሆናላችሁ።
ለሁለቱም መሆን ይችላል ማለት አይቻለም። ምክንያቱም ሰው ለሁለት ጌታዎች መገዛት አይችልም ይላል መጽሐፍ ቅዱስ። ወይ ለእግዚአብሔር ትዘምራለ ወይ ለዓለም ለሰይጣን ትዘፍናለ። ስለዚህ ሙዚቀኞች ተጠንቀቁ ተጠንቀቁ። ሰይጣን በጣም ይፈልጋቸዋል። ሰይጣን በጣም በጣም ሊያጠቃችሁ ይፈልጋል። ከእግዚአብሔር ማንገድ ሊያስታችሁ ይፈልጋል። ስለዚህ ዛሬ መልእክቴ ምንድነው? ተጠንቀቁ ተጠንቀቁ። ውድ ቤተሰቦቼ ከዛሬው ፕሮግራሜ ጥሩ ነገር እንዳገኛችሁበት እንደተማራችሁበት አምናለሁ። ለዚህ ቻናል አዲስ ከሆናችሁ ቻናሉን ሰብስክራይብ አድርጉ፣ ቪዲዮውን ደግሞ ላይክ ሼር ማድረጋችሁን እንዳትረሱ። እንግዲህ ዴቫችን በጣም እንወዳለን በርታልን እንላለን። በእውነት ቀድም እንዳልኳችሁ በጣም ሁሉ በሁሉ የሆነ ልጅ ነው። በቃ በጣም ሞገሳም ልጅ፣ በጣም ደስ የሚል ልጅ ነው። በጣም እንወደዋለን። አሁን ደግሞ ሆላ ጋይስ ባንዶች በጣም ደስ ትላላችሁ። በእውነት በጣም ነው ደስ የምትሉት። ለማንኛውም የዛሬው ቪዲዮ ይህንን ይመስላል። ለዚህ ቻናል አዲስ ከሆናችሁ ቻናሉን ሰብስክራይብ አድርጉ እንዳትረሱ። በቀጣይ ቪዲዮ እንገናኛለን። እስከዛ ባላችሁበት ቦታ ሁሉ የጌታ ሰላምና ጸጋ ይብዛላችሁ። ክራይስት ኢየሱስ በጣም ወዳችኋለሁ። በቀጣይ ቪዲዮ እንገናኛለን።